ትናንትና ብዙ የተባለላትና ብዙ የተባለባት በኦርቶዶክሳውያኑ ዘንድ እጅግ የተመሰገነችና ከተዋህዶ መልካም ፍሬዎች መካከል ስትጠቀስ የነበረችዋ ዘርፌ ከበደ ከጊዜ በኋላ በአዲስ አቅጣጫ የዘላለም አጀንዳዬ ወንጌል ነው በማለት ንጉስ የወደደው ዘመን የወለደው ሀሳብ በየጊዜው አጀንዳ ሆኖ አይተነዋል። ይህም አጀንዳ ከወደደው ንጉስና ከወለደው ዘመን ጋር ያልፋል። እኔም ያሳለፍኩት ይህንኑ ነው ስትል የነበረችበትንና ያለፈችበትን መንገድ በተደጋጋሚ ስትተች ተስተውላለች። ሰላም ለእናንተ ይሁን ውድ የቻናላችን ተከታታዮች። ያለንበትን ግራ የተጋባ ዘመን ሰላሙን ለማስመለስና ሰዎችን በፈጣሪያቸው ጥላ ስር እንዲጠለሉ በማድረግ የተለያዩ የሃይማኖት ተቋማት የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ሆኖም ግን ምዕመናኑም ሆነ ታላላቅ አስተዋጽኦ አበርካቾች የሚሰጡትን ትምህርትና ማንቂያ ራሳቸውን መተቻቻና መጠቋቋሚያ ካደረጉት ቆይተዋል። ታዲያ በዚሁ ረገድ ዘርፌ ከበደ ከአነሳሷ ጀምሮ አሁን እስካለችበት መንገድ ድረስ በምታስተላልፋቸው መልእክቶች ብዙዎችን እንደየአቅጣጫቸውና እንደየሀሳባቸው ጉድ አሰኝታቸዋለች። ከሰሞኑ ደግሞ ወደ ኋላ መመለስ በሚመስል ፍላጎት ወይም በቁጭት ስሜት አለያም ደግሞ አራምባና ቆቡ የሆኑ ነገሮችን የማነጻጸር መስመር ላይ ሆና አዲስ መልእክት አስተላልፋለች። ውድ ተከታታዮች፣ ዘርፌ ከበደ ዛሬ ያስተላለፋቸውን መልእክት በኦርቶዶክስ ቤተክርስቲያን ውስጥ የማንቂያ ደውል በተሰኘ መርሃ ግብር ላይ መምህር ምህረተ አብ አሰፋ በተለያዩ የሀገሪቱ ክፍሎች እየተዘዋወሩ የሚሰጡትን ትምህርት በተመለከተ በማህበራዊ ገጿ ላይ ያሰፈረችውን መልእክት በቀጥታ አነብላችኋለሁ። የዛሬ መልእክቴ ከማንቂያ ደውል ወደ ማንቂያ ወንጌል ዘወር እንድንል ማሳሰብ ነው። አትደናቆሩ፣ የማንቂያ ደውሉ በማንቂያ ወንጌል ይተካ። የማንቂያ ደውል ተብሎ የሚካሄደው መርሃ ግብር በብዙ መልኩ ጠቀሜታ አለው። አንዱ ጠቀሜታ የቤተ ክርስቲያኗን ምዕመን ታቦት ለማክበር ብቻ ሳይሆን በወንጌል ስምም መሰብሰብ ያስለምዳታል። እስከ ቅርብ ጊዜ ድረስ የወንጌል ጉባኤያት የተለመዱ አልነበሩም። ምንም እንኳን ንጹሕ ወንጌል ባይሰበክም በወንጌል ስም መሰብሰብ ወደ ወንጌል የማቅረብ እድል ይሰጣል። ሌላው ደግሞ በቤተ ክርስቲያኑ ላይ የሚደርሱ ጉዳቶችን በጋራ ለመከላከል ያስችላል። አንድነትን ማጠናከርና በራሱ መንፈሳዊ ኃይል ነው። እግዚአብሔር በአንድ ውስጥ ይሰራል። ጠላትም አንድነትን ይፈራል። ብዙ ሌሎች ጥቅሞችንም ያስገኝበታል ስትል ተሰምታለች። ከዚህም በመቀጠል ዘርፌ ከበደ የሚቀጥለው መልእክት አስተላልፋለች። ነገር ግን የማንቂያ ደውል ስሰማው የመደንቆሪያ ደውል ነው። ደውሉ ቀርቶ የማንቂያ ወንጌል ቢሰበክ ምዕመናኑ በምድራዊ ሕይወቱ ሰላምና ፍቅር ለዘላለም ሕይወት ዋስትና ያገኝ ነበር። በማንቂያ ደወል ማደንቆር እንጂ ማንቃት አልተቻለም። ወደ ወንጌል መመለስና እውነቱን መስበክ ከሁሉ ምስቅልቅል መውጫ በር ነው። ህዝቡ ለአንድነቱና ለቤተ ክርስቲያን ያለው ፍቅር ግሩም ነው። ከዚህም በላይ በወንጌል ሕይወት ካገኘ ኦርቶዶክስ ትነሳለች። ኦርቶዶክስ ከተነሳች ደግሞ ይህ ሁሉ የሀገራችን ምስቅልቅል በብዙ መልኩ ይቀየራል። እየሆነብን ባለው ክፉ ነገር ለእኔ ተስፋ የእግዚአብሔር ነው። እግዚአብሔርንም የምንጠቀመው ደግሞ በወንጌል የሚሰራውን ፈውስ ለማየት ነው። ወንጌል ደግሞ በዋናነት በኦርቶዶክስ ቤተክርስቲያን በኃይልና በመንፈስ ቢሰበክ ብዙ ለውጥ ማምጣት ይቻል ነበር። የኦርቶዶክስ ቤተክርስቲያን ትንሣኤ የሀገር ትንሣኤ ነው። በኢትዮጵያውያን የሚታዩ ውድቀት ሁሉ ምንጩ የኦርቶዶክስ ቤተክርስቲያን የቤት ስራዋን አለመስራቷ ነው። ይህን የምለው ቤተክርስቲያኗን የመክሰስ ፍላጎት ኖሮኝ ሳይሆን የሚጠበቅባትን ባለመስራቷና ወንጌልን ባለመስበኳ በጣም ስለምናደድ ነው። ከወንጌል የተለየው ሌላው ነገር ማለቂያ የሌለው የዓለም ተረትና የሰው ልጅ ልፍለፋ ነው። አንዱ ከአንዱ ጋር ተወዳድሮ የተሻለ ቢባልም ለዓለም የማያልፈውን እግዚአብሔርን ቃል ግን አይወክልም ወይም አይወዳደረውም። ስለዚህ ከትውልዶች ተረት ከዓለም ፍክክር ራሳችንን አርቀን ወንጌል በመስበክ እግዚአብሔርን እናክብር። ሰውንም የሚጠቅመው ስራ ይህ ነውና በዚህ እንትጋ። ከማንቂያ ደወል ወደ ማንቂያ ወንጌል ዘወር በሉ። ይህንን ስትል ዘርፌ ከበደ መልእክቷን አስተላልፋለች።